ኢትዮጵያ በር የምታገኝበትን የመግባቢያ ስምምነት ከሶማሌላንድ ጋር ተፈራርማለች ስምምነቱን አስመልክተው መግለጫ የሰጡት የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የኢትዮጵያ መንግስት ባለፉት ወራት ከጎርቤት ሀገራት ጋር በመተባበር በጋራ ተጠቃሚነትና በሰጦ መቀበል መርህ ላይ የተመሰረተ የባህር በር ተጠቃሚነት ጥያቄን ስታነሳ መቆይቷን አውስተው ይህን ለማሳካትም የተለያዩ ዲፕሎማሲ ስራዎች ሲሰሩ መቆይታቸውን አንስተዋል ለኢትዮጵያ ቆመና በአካባቢው በከተናው በሀገሪቱና በዓለም አቀፍ ደረጃ ለሚኖራት ሚና እንዲሁም እያደገ ያለውን ኢኮኖሚዋን ለመሸከም የሚያስችል አማራጭ ከዚሁም ጋር ተያይዞ ብሔራዊ ጥቅሞቿን ማስጠበቅ የሚያስችል የባህርበርና የወደብ አማራጮች እንደሚያስፈልጓት ይህን ግን በሰላማዊ መንገድ ብቻ ከጎረቤት ሀገሮች ጋር ለመስራት የነበረ አቋም ተገልጿል በውጭ ጉዳይ ፖሊሲም በዚሁ መሰረት ከጎረቤቶች ጋር የመተባበር ለጎረቤቶች ቅድማ የመስጠት ይህን በማድረግ የኢትዮጵያን አጠቃላይ ለስላሳ ፓወርም ጠጣር ፓወር የሚባለውንም በዲፕሎማሲው በባህል ከሚሄደው ባሻገር የጠጣር አቅሞችንም የመከላከ አቅሞችን የማጠናከር ጉዳይ ላይ ገፍቶ እንደሚሄድበት ከዚህም ባሻገር የአየር ኃይል ለማጠናከር እንደምንሄደው የምድር ሀይል ለማጠናከር እንደምንሄደው የባህር ኃይልም እንደሚያስፈልገን ይህም በተመለከተ ከጎረቤቶች ጋራ በምክክር በሰጥቶ መቀበል መሄድ እንደሚችል በውጭ ጉዳይ ፖሊሳችን ተቀምቷል በዚሁ ጉዳይ ከሶማሌላንድ ጋር በሳል ውይይቶች ሲደረጉ መቆየታቸውንም እንዲሁ ገልጸዋል ይህም ታዲያ ፍሬ አፍርቶ ኢትዮጵያ የባህር በር የምታገኝበትን የመግባቢያ ስምምነት ላይ መደረሱንም ገልጸዋል ከሌሎች ጎረቤት ሀገሮችም ሞክረን ብዙ ያልተሳካው ከሶማሌላንድም በተመሳሳይ መንገድ ጥረት ስናደረግ ቆይተን ነበረ ይሄ ደግሞ መንግስት አቋሙን ይፋ ካደረገ በኋላ ያሉትና ሀብቶችን ከመጋራት አንጻርም የነበረው ጉዳይ ጠርቶ ከወጣ በኋላ ግን በዝርዝር ውይይት ስናደረግ ቆይተናል ጉዳዩ መልክ እስከሚይዝ ድረስ በተወሰነ በጠባብ ቡድን በመሪዎች ደረጃ እና በተወሰኑ አካላት ደረጃ ብቻ እንድያዝ እየበሰለ ደግሞ ሲሄድ በየደረጃው ሁሉ ሁለቱም አካላት የራሳቸው አማሩን እያሳተፉ የሚሄድበት ሁኔታ ለመፍጠር ተሞክሯል የወደብ ተጠቃሚነት ስምምነቱ በሊዛ አማካኝነት የሚከናወን መሆኑን የገለጹት አምባሳደር ሬድዋን ስምምነቱ በሰጡ መቀበል መርህ በተለያዩ ዘርፎች በጋራ ጥቅም ላይ እድላቸውን የሚያሰፉበት ስለመሆኑም ነው የተናገሩት የስምምነት ማቀፍ የሚያስቀምጥልን በአንድ በኩል ሶማሌላንድ ና ኢትዮጵያ በማህበራዊ ዘርፍ በጤና በትምህርት በባህል ያለውን እንዲሁም በኢኮኖሚው ዘርፎች በግብርናው በንግድ እና በመሰረተ ልማት አቅርቦት ተባብረው መስራት የሚችሉበትን አንዳቸው ጋር ያለውን ሀብት ሌሎቻቸው ጋር በመጋራት በጋራ ተቃን ላይ የተመሰረተ እድል የሚያሰፋበትን በመከላከያ ኢንቴልጀንስ እንደዚሁም የኢትዮጵያ ያላትን አቅም እና ልምድ ከሶማሌና ጋር በመጋራት የጋራ ጥቅሞቻቸውን ማስጠበቅ የሚያስችልበት አቅም ተያይዘው መገንባት የሚቻሉበትን እድል ይፈጥራል ይህን ማድረግ እንዲቻል በሶማሌላንድ ውስጥ ኢትዮጵያ የሚሊተሪ ቤዝ እና ኮሜርሻል ማሪታይም ሰፈር እንዲኖራት ይፈቅዳል ከዚሁ ጋር ተይዞ በቢዘቱ በሊዝ የሚታሰብ ይሆናል ለ 5 ዓመትና ከዛ በላይ ደግሞ በኤክስቴንሽን የሚካሄድ እንዲሆን ያደርጋል ስምምነቱ ታዲያ ኢትዮጵያ አማራጭ ወደብን እድል ለማግኘት በርበራ ኮሪደርን የምታሰፋበት የመከላከያ አቅሟን ደግሞ አዲስ በምትከራየው መዳረሻ የምትጠቀምበት እድል እንደሚፈጥርም ተናግረዋል ኢትዮጵያ ለዚህ ተጠቃሚነቷ የተለያዩ አገልግሎቶች ለሶማሊላንድ ድርሻ እንደምትሰጥም ተነግሯል እንዴትና ምን ያህል ለሚለው ግን የራሱ የሆነ የህግ ማቀፍ እንደሚሰራለትም ተገልጿል ቴሌኮም በአየር መንገድ ይሁን ጥቅም በሚያስገኙ መሰረተ ልማቶች ዙሪያ ድርሻ ለመስጠት የሚያስችል እድል ስለነበረው ይህን ድርሻ የምግባቢያ ስምምነቱ ያመላክታል ምን ያህል ነው የሚለውና የምንከፍለው ሊዝም ይሆናል የሚባለው በዝርዝር ውይይቶች ይወሰናል በጤና በትምህርት በመከላከያ የምንሰራቸው ዝርዝር ስምምነቶች እያንዳንዳቸው የተናጠል ውይይቶች ይካሄድባቸዋል እነዚህ ላይ በርካታ ስምምነቶች ወደ ፓርላማ ሄደው መጽደቅ የሚችሉ ከዚህ ይፈልቃሉ ማለት ነው ይሄ የጋራ መግባቢያ ሰነዱ አጠቃላይ ማዕቀፉን እና ሁለቱ ወገኖች በቀጣይ ተባብረው ለማደግ የሚያስችሉባቸውን ማዕቀፍን ነው የሚያስቀምጠው ማዕቀፉ ውስጥ ዋና ዋና አንጓቹን ያስቀምጣል ከዚህ ውስጥ ግን መሰረታዊ የሚሆነውን የኢትዮጵያ በተለይ የባርባር ጥቅሟን ለማስጠበቅ የምታገኝበት የነበረውን እድል በተጨባጭ መሬት ላይ ለማወር የሚያስችል እድል ያሰፋል ማለት ነው በውስጡ በርካታ ዝርዝር ጉዳዮችን የያዘው ስምምነቱ በአንድ ወር ጊዜ ውስጥ ወደ ትግበራ እንደሚገባም ተገልጿል ይህ ብቻ ሳይሆን ኢትዮጵያ ከሌሎች ጎረቤት ሀገራት ጋርም የምታደርጋቸው ውይይቶች አጠናክራ እንደምትቀጥልም ነው አምባሳደር ሬድዋን የገለጹት ይሄ ስምምነት በተፈረመ በአንድ ወር ጊዜ ውስጥ ሂደቱ እንደሚያልቅ ነው የተግባባ ነው ይሄ ስምምነቱ ነው መሬት ላይ ሌሎች ተጨማሪ የሚሰሩ ስራዎች ካሉ በሂደት የሚታይ ሆናል ግን የጋራ መግባቢያ ስነዱ የሚያመላክተው በወር ውስጥ አልቆ ወደ ስራ መግባት የምንችልበትን ሌሎቹ ደግሞ ስምነቶች ይህን ተከትለ በዝርዝር የሚሰሩበትን ነገር ያመላክታል ከሌሎች ሀገሮች ጋር እንግዲህ እንደሚታወቀው የጀመር ናቸው አሉ በተለይ ከኤርትራ ጋር በዝርዝር ውይይት ተጀምሮ የሆነ ቦታ ላይ የቆመን ያለው ከሁሉም ሀገሮች ምክንያቱም አንድ ወደብ ሁለት ወደብ ሶስት ወደብ ሳይሆን ኢትዮጵያ አሁን ባላት መልኩ እያደገች ከሄደች ሁሉም የኢትዮጵያ ቀጠናዎች ሁሉም የኢትዮጵያ ጫፎች የኢትዮጵያን ምርቶች የሚያስገቡበትና ለኢትዮጵያ እድገት ተጨማሪ ምርቶች መግባት የምችሉበት በር ያስፈልገናል እድሉ የትኛው አማራጭ ይሆናል የሚለውም በሂደት እያሰፋ ነው መሄድ ይቻላል